ውድ እና እየተከበራችሁ በመላው አለም ያላችሁ ኢትዮጵያውያን ኤርትራውያን ሙስሊሞቹም የኦርቶዶክስ እምነት ተከታዮች አማኞቹን በሙሉ እንኳን ሰላም መጣችሁ ወደ እኛ ቤት እግዚአብሔር ያክብርልን ኖ ሊሊ እግዚአብሔር ያክብርልን ክፉ አይንካችሁ በስራችሁ ስኬታማ ሆኑ የማታ እንጀራ ይስጣችሁ ያላገባችሁ ፈራሃ እግዚአብሔር ያደረበት ትዳር ይሁንላችሁ ያገባችሁ ፈረሃ እግዚአብሔር ያደረበት ትዳር ያድርግላችሁ በልጅ ተባረኩ ለሀገራችን ሰላም ፍቅር አንድነትን ያድልልን ኢትዮጵያ ለዘላለም ትኑር ዛሬ ላቸው የመጣውትኝ የደም ግፊት በሽታን በቤት ውስጥ እንዴት በቀላሉ እንዴት መከላከል እንችላለን የሚል ነው አንዳንዴ ደማችን ከመቶ ሰላሳ በላይ ከሆነ ትንሽ ያሰጋል ከመቶ ሰላሳ አምስት ላይ ግን ምን ምናልም የከበደ እንትን አይኖረውም ማለት ነው ከባድ አይደለም ማለት ነው እና እስኪ ቆይ የደም ግፊት በሽታን በቤት ውስጥ በቀላሉ እንዴት መከላከል ይቻላል ከፍተኛ የደም ግፊት ወይም ሃይፕሬሽን ለልብ ህመም እና ለኩላሊት በሽታ ወይንም ስራ ማቆም የሚዳርግ ከባድ እክል ነው የደም ግፊትን በተመለከተ ከ መቶ አርባ እስከ 90 ከ140 በ90 140 በ90 በ 90 በላይ ከሆነ ጤናማ ከሚባሉት የደም ግፊት የጨመረ ወይንም ከፍ ያለ ነው ለተወሰነ ጊዜያት ቀጣይነት ያለው የደም ግፊት ንባብ የሚታይቦ ከሆነ ከህክምና እንደሚያስፈልግ ጥርጥር የለውም መነሻ መንሲዎች ለደም ግፊት በሽታ መነሻ መንሲዎች አስተዋጽኦ ከሚያበረታቱ ሁኔታዎች መካከል ከመጠን ያለፈ የሰውነት ክብደት ወይንም ውፍረት የዘረመል ወይንም እጅን አስተዋጽኦ የአልኮል መጠጥ አልኮል መጠጥ መጠጣት ከፍተኛ ጨው መውሰድ ኢሮፒክ እንቅስቃሴ አለማድረግ ጭንቀት አንዳንድ የወሊድ መቆጣጠሪያ እንክብሎች የኩላሊትና አድሬን ሊን የደም ግፊት በሽታ መነሻ መንሴዎች ናቸው የተለያዩ መድኃኒቶች ለደም ግፊት በሽታ የሚታዘዙ ቢሆንም በተፈጥሮዊ መንገድ በቤት የተለያዩ አማራጮችን በመጠቀም መቆጣጠር ይችላሉ ለዛሬ ስለ ሎሚ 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 የደም ቧንቧዎችን ለስላሳና ና ተጣጣፊ እንዲሆን ተለጣጭ እንዲሆኑ ቅርታ በማድረግ ጥንካሬ ወይንም ድርቀትን በማስወገድ ከፍተኛ የደም ግፊት እንዲቀንስን ይረዳል በተጨማሪ የሎሚ ጭማቂን በመደበኛ ሁኔታ በየዕለቱ በመጠቀም በውስጡ ባለው ቫይታሚን ሲ ይዘት አማካኝነት በልብ በሽታ የመያዝ እድልን መቀነስ ይቻላል ቫይታሚን ሲ ጎጂ የሆኑ ፍሪ ሪዲኮሎችን የሚያመክን እንደ አንቲ ኦክሲዳንት ባህሪ አለው ዞትር ጠዋት ከእንቅልፋችን ስንነሳ አንድ ብርጭቆ ለብ ያለ ውሃ ውስጥ አንድ የሎሚ ግማሽ በመቁረጥ በጨምቀን መጨመር መጠጣት አይገርምም ለተሻለ ውጤት ወይንም ጫው በፍጹም አለ ለተሻለ ውጤት ስኳር ወይንም ጨው በፍጹም አለመጨመር በምንጠጣ ጊዜ ሎሚው ላይ ማለት ነው ሎሚውን ጨምቀን በምንጠጣ ጊዜ በጣም የሚገርም ነው እኔ አሁን ራሴ ሰላሳ በ80 ሆኖ ነበረ ደሜ ማለት ነው እና አሳብ ይዞኝ በቃ እኔማ ደም ግፊት ይዞኝ ነው ምናምን ብዬ የሆነ ጨጓራ ነው ግን እኔ ያመመኝ ጨጓራ አይን ነው ከጨጓራው አንድ ደሜን አንድ መቶ በሰማኒያ አንድ መቶ ሰላሳ አምስት በሰማኒያ ሀያ አምስት ምናምን ይሆናል በቃ ከፍተኛ ነው ብዬ አስቤ ተጨንቄ ለራሴ ካነበብኳት ላይ ለእናንተ የሚጠቅማችኋል ብዬ ላችሁ መጣው አንዳንዴ ማለት ነው እኔ እዚህ ችጋ ማነበ ባይስተካከል እንኳን እንዴት ነው የሆነ የተወሰነ እኔ ይጠቅማችኋል ብዬ ዜላችሁ የኔን ስታዩኝ የምታዩኝ ትንንሾቹ ትንንሾቹኔን የምታዩኝ የኔን ስታዩ ከፍ ያሉ ሀኪሞች ዶክተሮች ስለዚህ ነገር የሚያብራሩ ቲክቶክ ላይ ኦንላይን ቁጭ ብለው የሚያስተምሩ ዩቱብ ላይ በላይቭ ገብተው የሚያስተምሩ ይኖራሉ ይሄንን ይህንን ታያላችሁ በሚል ነው አንዳንዴ እኛ ረብ ሀገር ያለን ስራ እንጂ ሌላ ቦታ ላንሄድ እንችላል ምናልባት ግን የኔን ወይ መጣች ብላችሁ የኔን ስታዩ ወደ ሌሎቹም ልትሄዱና ልታዩ ትችላላችሁ በሚለው ነው የመጣውትኝ ውድና የተከበራችሁ ቤተሰቦቼ እንግዲህ ለዛሬ እኔ ይሄን ይመስላል ስለ ደም ግፊት የደም ግፊት በሽታ በቤታችን እንዴት መቆጣጠር እንችላለን በሚለው አንደኛ ጭንቀት በጣም ከባድ ለደም ግፊት ለስኳር ለአንጀት ለጨጓራ መታወክ ለቆሽት መድበን በጣም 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 ከባዱ በሽታ ጭንቀት ከባድ በሽታ ነው በሚገርማችሁ ሁኔታ ጨጓራችን በሚያመን ጊዜ ራሱ ጭንቅላታችን ይንጫጫል የጨጓራችን ጭንቅላታችን ውስጥ ነው የሚንጫጨው የሚራወጠው እኔ እንዴት እንደሆነ እግዚአብሔር የወቀውና በተቻለን መጠን ማለት ነው ጨጓራችንንም በሚያመን ጊዜ ራሳችን የሚያመን የብዙ ህመም ነው ምልክት ነው ራስ ምታት ማለት ነው የብዙ ሁዳችን ውስጥ ያለን ህመምን ነው አውጥቶ አጉልቶ ራሳችን ላይ እንትን የሚለው እኔህን ሰሙን አሁን ይህን አንዶር ፍስለታ ጾም ሳይገባን የጀመረኝ በቃ አንድ ወር እንደዚህ ራሴን እንደዚህ እንደሚወረውረኝ ነገር ነው የሚሰማኝ ከብዶኝና እንደዚህ የሚወረውረኝ እንድን ነው በቃ የሆነ ነገር ምንድን ነው ብዬ ቫይታሚንም በወስጥ ደም ማነስ ነው ይሉኛል ደም ማነስ እንዴት ደም ደሜ ሲለካ ይህን ያህል ነው በጣም ከበቄ በላይ ነው ያው ሀኪም ጋም ሄጄ ተለካው ያው ፋርማሲ ቢሆን ምንም ነገር የለም ጥሩ ነው ደሜ በጣም ከሚገባለው በላይ ጥሩ ነው ደሜ ግን እንደዛ እንትን ይለኛል ለካ ጨጓራ ነው ከጨጓራ ነው እኔ ግን እስካሁን ይሄን ነገር አላወኩኝም ጨጓራ ነው እና ለራሴ አነባለው ምንላለው አያለው ብዙ ነገሮችን ግን ህመሜን የራሴ ላይ ያለውን ነገር የሚጨመድደኝን እንደዚህ እንደው በቃ በስማ በጣም ከባድ ነው እና ኪኒን መውሰድ ጀምርኩ ኪኒን መውሰድ ስጀምር በጣም ተሻለኝ ለውጥ አገኘው ጠዋትና ማታ ጠዋትና ማታ ስወሽድ በጣም ተሻለኝ ግን ያው የበዛ እንዳይለምድ ደግሞ ፓናዶልም እየወሰድኩ ማለት ነው ለማቋረጥ ደግሞ ሞከርኩኝ እና ውድ እና የተከበራችሁ ቤተሰቦቼ አንድ ይጠቅማችኋል ብዬ ነው በሌላ ቪዲዮ መለስ ብዬ እስክመጣ ቸር